ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች የሐሳብ ገጽ የተሰኘው ለተይ ፕሮግራማችን አሁን ጀምሯል። በዛሬው የሐሳብ ገጻችን በሀገራችን የተስተዋሉ ያሉ ቀውሶችና መፍትሄዎቻቸውን አንስተን እንመወያይ ይሆናል። ለውይይቱ ባልደረባዬ ማዛ መሐመድና አለማራጌ እዚህ ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብራችሁም ቆይ ይሆናል። መልካም ቆይታ። እንዴት ዋላችሁ? እሺ በመግቢያ እንዳስተዋወቅኩት እንግዲህ ሀገራችን ውስጥ የሚስተዋሉ የተለያዩ ቀውሶች አሉ። እንግዲህ ዘርፈ ብዙ ናቸው። ሰፋ ያለ ሐሳብም ነው በርግጥ። ዞሮ ዞሮ ግን ብዙ ጊዜ ስለ ችግሮቹ አውርተናል። እኛም በተለያየ አጋጣሚም ይነሳል፣ ችግሮቹ ይነሳሉ። እስቲ መፍትሄዎቻቸው እንዴት ይታያሉ የሚለውን ዛሬ ልናነሳ ወደናል። አለሙ ካንተ ልጀምርና ዞሮ ዞሮ የተለያዩ ቀውሶች ማህበራዊም ይሁኑ ኢኮኖሚያዊ ቀውሶቹ የሚነሱት መነሻቸው ፖለቲካው ነው ተብሎ ይታሰባል። ስለዚህ ከፖለቲካው ጋር በተገናኘ እንደ መፍትሄ የሚቀመጡ ሀሳቦች ምንድን ናቸው? ካንተ ልጀምር። መልካም፣ አመሰግናለሁ ምስራቅ። ያው ምልሽ ቀውሶች የብዙ ጊዜ ውይይቶቻችን ናቸው። የሀገራችን ጉዳይ ያሳስበናል። ሮሃም በዚህ ጉዳይ ላይ ሰፊ ውይይቶችን ስታካሄድ ቆይታለች፣ በሀሳብ ገጽ ስፔሲፊካሊ ማለት ነው። አሁን ደግሞ መፍትሄው ምንድን ነው የሚለውን በእርግጥ በተለያዩ ውይይቶቻችንም በተወሰነ መልኩ ለማየት ሞክረናል። አሁን ደግሞ በተለይ የችግሩ በጣንም እየጨመረ እየሄደ ነገር ግን ደግሞ አስፈላጊ የሚባለው መፍትሄ እየተሰጠ ስላልሆነ መፍትሄውን ማየት ጠቃሚ ነው። በዚህ ያነሳሽው አግባብም ተገቢ ነው ለማለት ነው። ሶ አንዳንድ ሀገራት ምናልባት የቀውስ ምንጮቻቸው ከኢኮኖሚ ድቀት ሊሆን ይችላል፣ ከማህበራዊ ችግር ሊሆን ይችላል፣ ከሙስና ወዘተ ሊሆን ይችላል። አንቺ እንዳልሽው የእኛ ሀገር በዋናነት ሊነሳ የሚችለው የዚህ ቀውስ ምንጭ ፖለቲካዊ ነው በሚለው እኔ እስማማለሁ። ሶ ፖለቲካዊ ከሆነ ትልቁ ማለቴ ነው እንግዲህ ከፖለቲካው በመቀጠል ሌሎች ተያያዥ መንስኤዎች ይኖራሉ ለቀውሱ። ሶ ከዚህ አንጻር መፍትሄው ምንድን ነው የሚለውን ለማየት ሞክራለሁ። በተወሰነ መልኩ ግን እንደው የቀውሶችን በሶስት ከፍዬ ያቸው ፖለቲካዊ በተለይ የሚሉትን ማለት ነው። አንደኛውን ያሉ ችግሮች በዋናነት በመንግስትና በሌሎች የታጠቁ ኃይሎች የሚካሄዱ ናቸው። ላይክ የብልጽግና አስተዳደር በሚመራው የፌዴራል መንግስት፣ በውሃት አስተዳደር፣ ራሱን የኦነግ ሰራዊት ወይም ደግሞ እንደ ብልጽግና አስተዳደር አጠራር የኦነግ ሸኔ በሚል የጉምዝ ታጣቂ የሚል እንዲህ አይነት በእነዚህ መካከል የሚደረጉ ነገሮች አሉ። በሌላ መልኩ ደግሞ እነዚህ የታጠቁ ኃይሎች ማህበረሰቦችን የሚያፈናቅሉበት ከማህበረሰቡ ጋር አላስፈላጊ ነገር አጠቃላይ ማህበረሰቡ ላይ ቀውስ ይፈጥራሉ። ሌላው ደግሞ በተለያዩ ምክንያቶች አቢውስ ተደርገው ህዝብ ከህዝብ በፖለቲከኞች የፖለቲካ ፍላጎት ባላቸው አካላት አነሳሽነት አንዱ ያኛውን የሚያጠቃበትንም መንገድ እናያለን። ህዝቡ አስቦበት ሳይሆን የፖለቲካ ኃይሎች መጠቀሚያ ስለሚያደርጉት ይህንን በተለያየ የሀገራችን ክፍል የምናየው ነው። ሶ አሁን ደግሞ የሃይማኖትን ሽፋን ያደረጉ ችግሮች አገራችን ጋር እየተስተዋሉ ነው። በፊት የነበረው ከመብት ጋር የተያያዘና ከማንነት ከብሔር ማንነት ጋር የተያያዘ በተወሰነ መልኩ ነበር። እሱና እንግዲህ ከመንግስት ፍላጎት ከመንግስት አቅም ማነስ ጋር ተያይዞ የነበረ ቀውስ ነው። አሁን ደግሞ የሃይማኖት ልብስ የለበሰ ወይም ደግሞ ሃይማኖቱን ፊት ለፊቱ ያደረገ ሌላ ቀውስ ተጨማሪ ማለት ነው። እንግዲህ የማንነት ቀውስ አልቀረንም። በብሔር እንደዚህ ከሆነ አሁን ደግሞ ሃይማኖቱ ከተጨመረ ሶ አጠቃላይ ሀገራችን አሁን ላይ ያልገባችበት የቀውስ አይነት የለም። መንስኤዎቹ እየሰፉ ነው ያሉት። ሶ በዚህ ልክ ከሆነ ያለው ችግር መፍትሄው ሊሆን የሚችለው እዚህ ሀገር ምን አለ ምልሽ፣ ትልቁ ነገር እንዲህ አይነት ችግሮች የሚወገዱበት ስርዓት በምን አይነት ስርዓት ነው? ስቴት ኦፍ ኔቸር በሚባለው ወይም ደግሞ የመንግስትን አስፈላጊነት የመንግስትን አመጣጥ የሚያጠኑ የዘርፉ ምሁራን ምንድን ነው የሚሉት? መንግስት የሚለው አካል የመጣው ማህበረሰቡ አንዱ ማህበረሰብ ሌላውን ሲዘርፍ ሌላውን ሲገድል አንዱ በአንዱ ላይ ሲነሳ፣ አይ ይሄ አስፈላጊ አይደለም
ስለዚህ ባንድ ላይ እንሰባሰብና መንግስት የሚባል ማህበር አቋቁመን መብታችን ይጣበቃን በሰላም ወጥተን እንገባለን የሚል ነው ይላሉ። አንዱ ነው ይሄ ነው የምንቀበለው ይሄን ነው። ሶ በተለያየ ዓለም ሀገራት ካይሹ ኢትዮጵያን በረጅም ዘመን የመንግስትነት ታሪኳ የመንግስት የሚባለው አካል ከተቋቋመ ጀምሮ ችግሮችን በተወሰነ መልኩ የተወሰኑ ችግሮች ቢኖርም እንኳን በአብዛኛው በዚህ ልክ የሰፋ ቀውስ አልነበረም መንግስት በነበረበት ሰዓት ማለት ነው። መንግስት በተዳከመበት ሰዓት ደግሞ መንግስት የሚባለው አካል ኦልሬዲ አለ የሚል ተጠይቁ ውስጥ በገባበት ሰዓት አንዱ ትልቁ ምክንያት ኤግዛምፕላችን የሚሆነው ዘመነ መሳፍንትን ማየት እንችላለን። የዘመነ መሳፍንት የማዕከላዊ መንግስቱ ስለተዳከመ በአካባቢ ገዢዎች ሽኩቻ ይጣፋ የነበረውን ችግር እናስታውሳለን። ከዛ በኋላ እንደገና የነበረውን የመንግስትን እንደገና የማቋቋም አጋርን አንድ አድርጎ የመግዛት እንቅስቃሴዎች ስለነበሩ አንጻራዊ የሚባል ሰላም በዚች ሀገር ላይ ተረጋግጦ እንደነበረ እናስታውሳለን። ስለዚህ ጠቅላላ ሲደረግ አጠቃላይ ዓለም አቀፍ ተሞክሮም በኢትዮጵያ ነባራዊ ሁኔታ መንግስት የሚባል አካል እንዲህ አይነት ቀውሶችን አንደኛ በማጥፋት ረገድ ይሄ ካልተቻለ ደግሞ በመቀነስ ረገድ ትልቅ ሚና ይጫወታል ማለት ነው። መንግስት ስንል ምን ማለታችን ነው? አራት አይነት ኤሌመንቶች አሉት። በተለይ እንደሄንን ከምንም አንስተን አይደለም መፍቴም እናስቀምጠው። መንግስት ሉዓላዊ ሶ አንደኛው መንግስት ለማለት ሉዓላዊነት ሊኖረው ይገባል። ከውጭ ግንኙነቱ ብቻ ሳይሆን በውስጥ ጉዳዮች ላይ ለምሳሌ ኢትዮጵያ መንግስት የሚባል ካለ በሚታወቀው ኢትዮጵያ ድንበር ላይ ከጫፍ እስከ ጫፍ እስከ ጎጥ እስከ ቀበሌ ድረስ አንድ መንግስት ማስተዳደር መቻል አለበት። አንድ መንግስት ግብር መሰብሰብ መቻል አለበት። የዜጎችን ሰላምና ደህንነት የሚጠብቀውም አንድ መንግስት መሆን መቻል አለበት። በዚህ ደረጃ ነው የሚታሰበው። ፋንክሽናል የሆነ የመንግስት መዋቅር ከአዲስ አበባ ጀምሮ እስከ ሞያሌ እስከ ሽሬ እስከ ጅጅጋን አልፍ በዚህ ደረጃ አገልግሎት የሚሰጥ በደንብ ጠንካራ የሆነ አስተዳደር ሊዘረጋ ይገባል ሊኖር ይገባል ነው። አሁን ይሄ ኢትዮጵያ ውስጥ አለ ሪሊ ኢፌክቲቭ ጋቨርንመንት ትግራይ ላይ አለ። ትግራይን የሚገዛው ማን ነው? ወለጋ አለ፣ ጉጂ አለ፣ ካማሽ ዞን አለ፣ የት ነው ያለው? ሶ በዚህ ልክ ነገሩን ማየት ያስፈልጋል። ይሄንን ስናይ መንግስት የሚባለው አካል መንግስት የሚያሰኙትን ወደ አራት ኤሌመንቶች አሉ ቢያንስ ወደ ሁለቱን አያሟላም ማለት ነው። በእኔ መረዳት ዶሜስቲክ የውስጥ ሉዓላዊነትን አያሟላም። በተወሰነ ሀገሪቱ አካባቢ ውጭ የተወሰነው ፓርት ነው እንጂ በአጠቃላይ ሀገሪቱ ላይ ሉዓላዊ የስልጣን ባለቤት አልሆነም። መንግስት መዋቅር ከጫፍ እስከ ጫፍ በሁሉም ሀገሪቱ ክፍል እየሰራ አይደለም። ሶ መንግስት የሚያስበለው ነገር ተጓድሏል ማለት ነው። ከዚህ አንጻር ኢትዮጵያውያን ወደ ምን መምጣት አለብን ማለት ነው? መንግስት መስራት መቻል አለብን፣ መንግስት መፍጠር መቻል አለብን። ይሄ ሲሆን አንደኛው መንግስት ነኝ የሚለው አካል ከስልጣኑ በላይ ማሰብ መቻል አለበት። መንግስት ነኝ ብሎ ለማሰብ የሚያስችል ሳይንሳዊም ሆነ ነባራዊ ሁኔታ የለውም። አሁን ለራሱ መንግስት የሚለው ሳይንሱንም እናውቃለን ይላሉ፣ መሬት ላይ ያለውንም ከፈተሹ መንግስት የሚያሰኛቸው የተሟላ ነገር የለም። ስለዚህ እነሱም ቢሆኑ ኢትዮጵያ መንግስት መመስረት የሚያስችላት አጠቃላይ ዓለም አቀፍም መሬት ላይ ያለውንም የመንግስትነት ጽንሰ ሐሳብ የሚያሟላ ስርዓት መመስረት መቻል አለበት። ይሄን መቀበል አለበት። ሌላው የማህበረሰብ ክፍል ደግሞ በተለያየ መልኩ የሚገለጸው የማህበረሰብ ክፍል መንግስት አለኝ የሚለው ሜንታሊቲ ያለ ይመስለኛል። አንዳንዶች እንደውም መንግስት እንዲህ ያድርግ እንደዚህ ያድርግ ስንል አይ መንግስት አለ ብላችሁ ነው እንደዚህ የምትሉት ይሉናል። ግን ደግሞ አፍተሮን መንግስትም የለም ብለው የሆነ እንቅስቃሴ ሲያደርጉም አይታይም። ስለዚህ እነዚህን የመንግስትን አጠቃላይ እንቅስቃሴዎች ተረድቶ ትክክለኛ መንግስት የሚባለውን ነገር ለመመስረት፣ ለመፍጠር፣ ለማጠንከር የማህበረሰቡ ክፍል መንቀሳቀስ መቻል አለበት። ይሄ ሁኔታ አንደኛ አሁን እንዳልኩሽ ይሄ ድሮ መንግስት የሚባለው ኮንሰፕት ወይም ጽንሰ ሐሳብ አተገባበር ባልነበረበት በስቴት ኦፍ ኔቸር በነበረው ደረጃ አንዳንድ አካባቢዎች ውስጥ እሱን የሚያስረግጥ ነገር ታገኛለሽ። ሌላው ደግሞ የተለያየ አገሮች በቀውስ ውስጥ የሚሸጋገሩ አገሮች አሁን ደቡብ ሱዳንን የምታዩ ነው። በቃ ይሄው አገር ከሆነች አንስታ ቀውስ ውስጥ ነች። ሊቢያን ቀውስ ውስጥ፣ ሶሪያ ቀውስ ውስጥ፣ የመን ቀውስ ውስጥ በዚህ ያለፈን እስከመች ነው ወይስ
በቃ ይሄ ቴሌቪዥን ላይ ያለው መንግስት ይበቃናል አዲስ አበባ ያለው ያንጻራው ይምልሽ እሱን ነው ወይ ምናየው አጣቃላይ ከጫፍ እስከ ጫፍ ያለውን ችግር ካላየን ይሄው ቀስ በቀስ ተናንት ማን በሄር ተኮር ተቃቶች ይቆሙ እንዲህ አይነት ጉዳዮች መፍትሄ ማግኘት አለባቸው ይሄ ለመንግስትም ለሀገር ማደጋ ነው ብለን የሰጠነው ሐሳብ መፍትሄ ባለማግኘቱ ዛሬ ደግሞ ሌላ ተጨማሪ ቤንዚን ይዞ የሃይማኖት ካባ ለብሶ ሀገራችን ላይ መጥቷል ማለት ነው ሶ ይሄ ሁሉ የሚሆነው ኢፍ መንግስት ያልነው ቀደም ሊያማድላቸው የሚገባ ሳይንሳዊና መሬት ላይ ያሉ ሀቆችን ይዞ ስላልመጣ የተፈጠረ ችግር ነው ሶ ማህበረሰቡ ትክክለኛ የሆነ መንግስት በማቋቋም ረገድ ሐላፊነቱን መወጣት መቻል አለበት እስከመቼ ምልሽ ችግሩን አሁን እየገዘፈ እያንዳንዱን ቤት አዲስ አበባም ድረስ መጣ አይደለም ሶ ምን እስኪሆን ነው የሚተበቀው በዚህ ልክ ማህበረሰቡ ያገሪቷን ችግር ግንዛቤ ውስጥ ወስዶ ይሄና መንግስት የሚባለውን አካል ሪሊ ፋንክሽናል የሆነ መንግስት ድሮ ምናቀው የነበረውን መንግስት ምንሽ ድሮ ምናቀው ስለሽ ይሄ አሉታው የሆኑ ባህሪያቶቹን ማለት አይደለም አትሊስት ይቅርታ መሰረታዊ የሚባለው የመንግስት ነት ባህሪያቶችን እነሱን የሚተገብር መንግስት በተለያዩ አገራት ያለውን አይነት መንግስት በሳይንስ የምናውቀውን እሺ ሳይንሱ አይሟላ ግን በተወሰነ መልኩ ደግሞ መሬትም ላይ መንግስትነት ባህሪ ያለውን ስርዓት ወደ መመስረት መሄድ መቻል አለብን አሁን አንዱ ምንድነው አጉል ተስፋ የሚጭሩ ነገሮች ኢትዮጵያ ውስጥ ይበራከታሉ ለምሳሌ የምክክር ኮሚሽኑ አንድ ነገር ነው አፕሪሼት አደርጋለሁ ደግፋለሁ እሱ ችግራችንን እንዲፈታ መታገዝ አለበት እስከምን ድረስ ነው እሱ ግን ይታመናል ወይ እንደውም ኮሚሽነሩ ለህዝብ ተወካዮች ምክር ቤት ገለጻ ሲያደርጉ ያያየው ኦቨር ኤክስፔክቴሽን አለ በኮሚሽኑ ላይ ሁሉንም ችግሮች ይፈታልናል ብሎ የማሰቡ ነገር አንዱ ችግር ነው ሲሉ ነበር የኢትዮጵያ ችግር ደግሞ በጣም የገዘፈ ችግር ነው ህብረተሰቡ አየሽ ሲቸግረው መንግስቱ ይሄኛውን ችግሩን ስላልፈታለት ኮሚሽኑ እሚከባባድ ጥያቄዎችን ችግሮችን ይፈታልኛል ብሎ ያስባል በዛ ልክ አይደለም ነው የሚለው እሱ ሶ መፍትሄ መምጣት መቻል አለበት ትናንት የድንበርና የማንነት ኮሚሽን ያንን ስላልፈታ አሁን ያ ሁሉ ችግር ተፈጠረ እርቀ ሰላም ኮሚሽን እርቀ ሰላም ስላላወረደ 3 አመት ሙሉ ስለሚቀመጥ አሁን እርቀ ሰላም አይደለም ሌላ በጥብጥ አገር ላይ ቀጠለ ሶ ኢስ አንዳንዴ እንዲህ ያለ አይደለም የሚሸውዱሽ አይነት ተቋማትን የመፍጠር ሪሊ ወደ ተግባር መግባት መቻል አለበት ሰው መቁጠር መቻል አለበት ይሄ ተቋም ምንድነው የሚሰራው እስካሁን ምንሰራ ሪሊ ችግርን ይፈታሉ የሚለውን በዛ ልክ ሊቁ ቢንቀሳቀስ የሚል ነው ይሄንን አጠቃላይ ትልቁን ድርሻ የሚወስደው መንግስት ሊኖረን ይገባል እውነተኛ መንግስት የሚለው ትልቁ ችግራችንን ይፈታልናል ብዬ የማስበው ነው ከዛም ባሻገር መለስተኛ የሆነ መፍትሄ ብዬ ማስበው እንግዲህ ይሄ ጊዜም ሊወስድ ይችላል ይሄንን ማግኘት እስከዛ ግን ችግሮች አትሊስት መቃለል መቻል አለባቸው እንዳልኩ ሽሄ መንግስት የምንለው አካል አሁን ላይ በፍላጎት ማነስ ይሁን በአቅም ማነስ በሁሉም ያገሪቱ አካባቢዎች ላይ እስከ ታችኛው ማህበረሰብ ክፍል ገብቶ ስራውን እየሰራ አይደለም ሰላም እያወረደ አይደለም ስለዚህ ምን መሆን መቻል አለበት አገራችን ውስጥ ያሉ አንዳንድ ተቋማት የሽምግልና ስርዓቶችና ሌሎች ታያሽ በባህላዊ መልኩ የሚገለጹ ተቋማት ስራቸውን መስራት መቻል አለባቸው የዛሬ 3 አመት ነው ጋሙ አባቶችን ያነሳ ነው ኤግዛምፕል አንዱ ሰላም ሲያወርዱ ነበር እንግዲህ መንግስት የሚባለው ፋንክሽናል ስኪውን ድረስ በተወሰነ መልኩ ሚናቸውን መውሰድ አለባቸው ሽማግሌዎች የሃይማኖት አባቶች ከፖለቲካዊ ሃይማኖተኝነት ወጥተው ሪሊ ማህበረሰቡን ወደ ማረጋጋት ሰላም ወደ ማውረድ የቀደመ መልካም ምግባራቸውን ወደ መወጣት እንቅስቃሴ መገባት መቻል አለበት ካልሆነ እንዳልኩሽ ነው ችግሩ እየገዘፈ ነው የመንግስት ማዋቅሩ በየአካባቢው ሄዶ ችግሮችን እየፈታ አይደለም ይሄንን የምንሽ አንዱ አሁን የግጭት አፈታት በባለፈውም ባንድ ወቅት አንስተናል ለምሳሌ ቀድመ መከላከል አለ አይደለም የሆነ ግጭት የሆነ ቦታ እንዳይነሳ ፖቴንሻል ትሪት አለ ሲባል እሱ ስለማይደረግ ችግር ይፈጠራል ችግሩ ሲፈጠር ደግሞ ቶሎ ብሎ ማስቆም ስለማይቻል ችግሩ እየሰፋ አሁን ጎንደር ላይ ተነሳች የተባለች ነገር ብዙ ሀገራችን አካባቢ ሲያዳርስ አይሻረን አሁን ያ ሲነሳ የት ሊነሳ እንደሚችል
ይሄንን መተንበይ ያስፈይ ይችላል። ሶ ያን ማድረግ እየተቻለ አይደለም ተቋማቱ። ሶ ምን ማድረግ ይችላሉ ግን የሃይማኖት አባቶች? ይሄንን የማረጋጋት ስርዓት የማስያዝ ነገር መኖር መቻል አለበት። አሁን ላይ ይሄንን የምለው አጠቃላይ እየተነሱ ያሉ ችግሮች ከጫፍ እስከ ጫፍ ሁሉንም ቤተሰብ መንካት የሚያስችል አደረጃጀት ተእዛዝ የሚሰጣቸው አደረጃጀት ያላቸው በኔቸር በራሱ ሴንሲቲቭ አሁን የሃይማኖት ጉዳይ ስታነሺ ባልሆነ መንገድ ሲተረጉም የትኛውንም ማህበረሰብ የሚነካን ሰው በዛ ልክ እንዲህ አይነት የህብረተሰብ ክፍሎች ችግሩን እስከ ጊዜው ድረስ እየቀነሱ መሄድ መቻል አለባቸው የሚል ሐሳብ አለኝ። አመሰግናለሁ። መልካም አለሙ። ማዛ ወዳንቺ ልምጣና እንግዲህ ከቀውሱ ጋር በተያያዘ የሚነሱ የመፍትሄ ሐሳቦች አሉ። አንዳንድ የፖለቲካ ፓርቲዎች ወይም ግለሰቦችም ደረጃ የሚያነሱት ሐሳብ አሁን ያለው መንግስት አለ ለመባል የሚበቃ አይደለም። ኢኮኖሚውን ብናየው በመዳከም ላይ ይገኛል። ህግ ከማስከበር አንጻር የመንግስት ሚኒመም ኃላፊነቱ ህግ ማስከበር ነው። ያንን መወጣት አልቻለም። ከዓለም አቀፍ ግንኙነት አንጻር ራሱ በጣም የሚተቹ ብዙ ነገሮች ያሉበት መንግስት ነው። ስለዚህ ተዳክሟል። ይሄ መንግስት አለ ብለን እንቀመጥበት ደረጃ ላይ አይደለም ያለ ነው። ብቻውን ሊወጣል ይችላልም ብለን አናስብም። ስለዚህ የሽግግር መንግስት ያስፈልገናል ብለው የሚያነሱ አሉ። በሌላ ሳይድ ደግሞ እንግዲህ ከምርጫው በኋላ በመንግስት ሲስተም ውስጥ ራሳቸውን አስገብተው አብሮ ከመንግስት ጋር እየሰሩ ያሉ አሉ። ራሱ መንግስት ደግሞ እንግዲህ የአብዮታዊ ዲሞክራሲ አስተሳሰብ ከውስጣችን ስላልወጣ እንጂ መደመርን ብንቀበል ችግሮችን መፍታት እንችላለን፣ የተፈጠሩ ፖለቲካዊ ልዩነቶችን ደግሞ በሀገራዊ መግባባቱ ልንፈታው እንችላለን ብሎ ያነሳል። እንግዲህ ይሄ ሁሉም የየራሱን ሀሳብ አስቀምጧል። በአንቺ እይታ አሁን ያለውን ተቃርኖ በምን መልኩ መፍታት እንችላለን ብለሽ ታስቢያለሽ? አመሰግናለሁ ምስራቅ። አክቹዋሊ ዘነው የተነሳ ነው ሀሳብ እንደ ውይይት መነሻ ሊሆን ስለሚያስፈልግ እንደው ሁል ጊዜ ጠረጴዛ ላይ የተገናኘን በዚህ በኩል እንደዚህ ሆነ ለዛ ስፔሲፊክ ችግር ጀስቲፊኬሽን መስጠት ከዛ እንደገና በዚህ ላይ ይሄን ቢደረግ ካለ ይሄን ቢያረግ ብለን ዘኔክስት ላይ ደግሞ ሌላ አጀንዳ ይኖረናል። ሌላ የተፈጠረ ችግር፣ የተፈጠረ ግጭት፣ የተፈጠረ ጥቃት ይፈጠርና ደግሞ እሱ ላይ ደግሞ እንግዲህ ማስተማር መገለጫዎቹ ላይ ነው የምንነጋገረው። የችግሩ መገለጫዎች ማኒፌስቴሽኖቹ ናቸው የበዙት እንጂ ተመሳሳይ ነገር ነው ያለው። ከዚህ ቀደም አሁን ዛሬ ቀደም ዓለሙ ሲያነሳ የነበረው የሃይማኖት ጉዳይ መገለጫው ነው። ከዚህ በፊት የነበረው ውይይታችን ላይ አዲስ የተፈጠረ ክስተት አይደለም። የምንሞትበት መንገድ፣ ሰዎች የሚጋጩበት፣ የሚገደሉበት፣ ጥቃት የሚደርስበት አንደኛው መገለጫው መንገድ ነው እሱ። ከዛ በፊት በብሔር በማንነት ላይ የተመሰረተ ጥቃቶችን ስናስተናግድ ቆይተናል፣ እያስተናገድንም ጭምር ነው። በዛ ምክንያት ሰዎች ይሞታሉ፣ ይፈናቀላሉ፣ ጉዳት ይደርሳል፣ ንብረት ላይ እንደዛው። አሁን ደግሞ በሃይማኖት ከዛ ቀደም በብዙ መልኩ ለምሳሌ እግር ኳስ ጨዋታ ላይ እኮ ግጭት ይፈጠር ነበረ፣ ድብድብ ነበረ፣ ሰዎች ሞተዋል እኮ በእግር ኳስ ምክንያት። ኳስ ችግር ሆኖ አይደለም። የቡድን እንደውም በዛን ወቅት በብሔር እንደው በክልሎች የሚሰጡ የእግር ኳስ ስያሜዎች መቅረት አለባቸው የሚል ፖለቲካዊ መፍትሄ በሚመስል መልኩ ሰዎች ጋር ይነሳ ነበር። ያ አይደለም። ያንን ብታስቀሪው ብሔር ደግሞ ማኒፌስቴሽን አድርጎ ይመጣል። ያንን ብታስቀሪው ሃይማኖትን ማኒፌስቴሽን አድርጎ ይመጣል። ነገ ጾታን ማኒፌስቴሽን አድርጎ እንደማይመጣ ምንም ማረጋገጫ የለንም። ስለዚህ የታመመ ጉዳይ፣ የታመመ ፖለቲካ እንዳለን መረዳት ያስፈልጋል። የዛ መገለጫዎች እነዚህ ናቸው፤ ጥቃቶቹ፣ ሞቶቹ፣ መፈናቀሎቹ። ከዛ እንደገና ደግሞ እነዚህ ደግሞ ምን አሳየ፣ ምን ኢፌክት አመጡ? ከመሞታችን ከመገደላችን በተጨማሪ ማህበራዊ እሴታችን እናጣለን፣ ኢኮኖሚያችን ይደቃል። ስለዚህ በኢኮኖሚውም በፖለቲካውም በማህበራዊ እሴትም እየታመምን እየደቀቅን ከሆነ መጀመሪያ መግባባት የሚያስፈልገው እውነት ሀገሪቱ ችግር ላይ ናት አይደለችም የሚለውን አሁን ቅድም አንቺ ስታነሹ በአንድ በኩል እንደዚህ የሚሉ አሉ፣ በአንድ በኩል እንደዚህ የሚሉ አሉ ብለን እንደውም እንደዛ ካረግ ነው በጣም የችግሩ እንትን ቅልል ያለ ነው የሚሆነው። ምክንያቱም ሰው በችግሩ ላይ ተስማምቶ በተፈጠረው ፖለቲካ ችግር ህመሙ ላይ ተስማምቶ መድኃኒቱ ይሄ ነው መድኃኒቱ ይሄ ነው ማ ያባት ነው ትክክለኛ የትም ሀገር ላይ ሊፈጠር የሚችል መልካም አጋጣሚ ነው። እንደው ለምን እኔ የምትድነው እንትን ሆስፒታል ሲሄድ ነው፣ እሱ ደግሞ እንትን ሆስፒታል ሲሄድ ነው ብሎ ሆስፒታል ከመምረጥ ህክምናውን መንገዱን ከመምረጥ እንደዛ አይነት ቅብጠት ላይ አይደለንም። በመሰረቱ ችግሩን መኖሩንም አልተግባባንም። ችግር አለ የሚሉ አካላት አሉ። ችግር አለ ብለው እንደ ግለሰብም እንደ ፖለቲካ ድርጅትም
አገሪቱ መንታ መንገድ ላይ ነች ያለችው። ለውጥ የሚባለው ነገር ከመጣ ጊዜ ጀምሮ በዚህ ለውጥ ሂደት ምክንያት እንደም ለውጥ ብለው አይጠሩትም እነሱ፣ ለውጥ የሚባል ነገር ከተጀመረበት ጊዜ ጀምሮ አዘቅት ውስጥ የገባች ነው አገሪቱ። አሻግራለሁ ብሎ ከነባሩ ስርዓት ወደ ሌላ ስርዓት አሻግራለሁ ብሎ ስልጣኑን ያዘው የለውጥ ኃይል ብሎ ራሱን የሚጠራው አካል አገሪቱን አዘቅት ውስጥ እየከተታት ነው። ብቻውን ከዚያ አዘቅት ሊያወጣት አይችልም። የእያንዳንዱ አካል ርብርብ ያስፈልጋል። ያንን ግማሾቹ ሽግግር መንግስት ብለው ይጠሩታል። እነ ኢንጂነር ይልቃል እነ አቶ እስክንድር ደግሞ የምንድነው የባለሙያ አስተዳደር ያስፈልጋታል የሚል ይሄ እንደ ፖለቲካ ድርጅት ነው። እንደ ግለሰብ የተለያዩ ሪኮመንዴሽኖች የሚሰጡ ደግሞ ይኖራሉ። ይሄ አንዱ ስብስብ ነው አገሪቱ ችግር ላይ ያት የሚል። ሌላኛው በሙሉ ተጠቅልሎ አንድ ችግሩንም የማያምን ያለው የተፈጠረው ነገር በለውጥ ሂደት ውስጥ ከዚህ ቀደም ደምስልን በለውጥ ሂደት ውስጥ የሚያጋጥም መንገራገጭ ነው፣ ተራ ነው እና እስኪገባችሁ ድረስ ነው እና ፋውንዴሽኑ እስከምንሰራ ድረስ ነው የሚል የመንግስት ኃይል አለ። ያንን ኃይል በመደገፍም ባለመደገፍም ውስጥ ሆኖ ተለጥፎ የቆመ ደግሞ ስብስብ አለ። ያ ስብስብ የችግሩን መንስኤ ነው ብዬ ነው እንደው ማሰብ። ምክንያቱም ችግርን ተረድቶ ችግሩ እንዴት ይፈታል ለመጣላት ኖርማል ነው ያባት ነው። ችግር አለ ማይሉም የለም ማይሉም የተለጠፉበት አካል ችግር አለ ሲል አብሮ ችግር አለ ይባላል። በጦርነት ነው የሚወጣው። ኦኬ በጦርነት ነው የሚገቡበት። አይ ድርድር እርቅ ሰላም ያስፈልጋል። አሁንም እንደዛው ናቸው። የእርቅ ኮሚሽን ያስፈልጋል እያሉ ግን እዛ ጠረጴዛ ላይ የሚታረቀውን ሰው ደግሞ ይመርጣሉ። በመሰረቱ የተጣላሽውን ሰው መርጠሽ ከሆነ የተመረጠ ከሆነ ሲጀመር ጠረጴዛ፣ ሁሉን አቀፍ ውይይት፣ ሁሉን አቀፍ ምክክር አያስፈልግም። ከመረጥሽው ሰው ጋር ሄደሽ ታርቀሽ መቀጠል ነው። መምረጥ አያስፈልግም ጠረጴዛ ላይ የሚቀመጠውን አካል። እንዲያውም ሊሆን የማይችሉ ነገሮች በመፈጠራቸው ነው አገሪቱ ችግር ውስጥ የወደቀችው። ሊታሰቡ የማይችሉ አካላት ናቸው ችግር እየፈጠሩ ያሉት። ስለዚህ አሁን እኮ መንግስት የሚፈልገውን እኮ እየሞከረ እኮ ነው። መንግስት እኮ ችግር የለም አላለም፣ ግን እኔ ፈተዋለሁ ብሎ ስለሚያስብ የሚያጋጥሙት ስላልተረዱኝ ነው። ይሄ የሚነግሩንም ሊሆን ይችላል። እንደ አጠቃላይ የሚረዱት ደግሞ መጥፋት አለበት የሚሉትን ቡድን ጋር ዘመቻ ይከፍታሉ። ችግሩ ኦኬ ህወሓት ነው፣ ከህወሓት ጋር በጦርነት አሸንፋለሁ፣ ከጦርነት ትገጥማለሁ። ችግሩ ሸኔ ነው፣ ከሸኔ ጋር ጦርነት ትገጥማለሁ። ችግሩ የሆኑ ስብስቦች ናቸው፣ ጋዜጠኞች ናቸው፣ የፖለቲካ ድርጅቶች ናቸው፣ አስራለሁ ሰብስቤ። አግሬሲቭ የሆነ ሪስፖንስ እየሰጠ ሌላ ችግር እየተወለደ ነው የሚመጣው። ራሱ መንግስት የችግሩ አካል መሆኑን ሊመረዳት አለበት የሚለው ስብስብ ደግሞ በዚህ በኩል አለ። አቅም ስላጣ ግን ማስገደጃ የለው። መንግስት ካመነበት ችግር ነው ብሎ ካመነ ያስገድዳል። መፍትሄው ይሄ ነው ብሎ ካመነ ወደድሽውም ጠላሽውም ጦርነት ውስጥ ትገቢያለሽ። ጦርነት ውስጥ እንዴት ይገባል? እጅን ተጎትተ ቤት በርጋ እንዲደርስ የሚደረግበትን ሂደት አይተናል። ትላንትና ኦነግ ሸኔ ገዳይ ነው እንደዚህ አድርጓል፣ ህዝብ እንደዚህ ተጨፈጨፈ ምናምን እያለ አጀንዳ ሲደረግ የመንግስት አጀንዳ አልነበር። ዛሬ ደግሞ የራሳቸው ዘመቻ ውስጥ ይገባሉ። በዚህ መልኩ የሚፈታ ችግር የለም። ምናልባት ለሚጮሁ ድምጾች ይሄ ከዚህም ከዛም አገር ወዴት እየሄደች ነው ብለው ለሚጮሁ ድምጾች ማስተንፈሻ ሊሆን ይችላል። ይኸው እኛ እኮ ይሄን እያደረግን ነው ለማለት ሊሆን ይችላል። የውጭ ጫና ሲበዛ ይኸው የእርቅ ኮሚሽን አቋቁመን በዚህ በኩል እርዳታ እያስገባን በዚያ በኩል ይሄ ጊዜያዊ ማስታመሚያ ናቸው። መሰረታዊ የሆነ ምን መፍትሄ በመንግስት በኩል ያስፈልጋል። መሰረታዊ የሆነ በተቃዋሚዎች በኩል በታጣቂዎች በኩል ታጣቂ አገሪቱ ውስጥ ይኖራል ተብሎ የሚገመትበት ዘመን እኮ አልነበረም አይደል? የትጥቅ ትግል ያነሱ በሽብር የተፈረጁ ሰዎች እኮ ነበሩም በህወሓት ጊዜ። እነዛን አካላት እንደውም እኛን ላሽ መደራደሪያ ያላቀረበ መንግስት እኮ ነው። ወደ ለውጥ ሲመጣ በቃ እኛንን አሸባሪዎች ይቅርታ አድርጉልን ብሎ የትጥቅ ትግል ላይ የነበሩት በረሃ የነበሩት በሙሉ ጠቅልሎ አስገባ። ሌላ አኩራፊ ግን ለመፍጠር ወራት አልፈጀም። ሌላ አኩራፊ፣ ሌላ ታጣቂ ወይም ደግሞ ቀድሞ የነበረው ቅጥያው እንዲቀጥል አንድ እግሩን ከተማ ላይ አንድ እግሩን ጫካ ላይ አድርጎ የነበረውም ሰብስቦ ጠቅልሎ አንድ ቦታ እንዲቀመጥ ያደረገ አካሄድ የተፈጠረው ለምንድን ነው? እኔ አውቃለሁ የሚባል አካሄድ እንደ ስብስብ ብልጽግና እኔ ነኝ የማውቀዋል። አሁን አንተ አታውቅልንም፣ እኛ እኮ ታርቀን የገባ ነው እንደውም እንዲህ ብለህን ነበረም ቢሉ በአደባባይ እኔ ነኝ አንተን ትጥቅ የምንፈታው ማን ስለሆንክ ነው የሚሉ አካላትን
በወራት ልዩነት ውስጥ ነው የተፈጠሩት። በወራት ልዩነት ውስጥ የፖለቲካ ድርጅቶች መንግስት የሚሄድበትን አካሄድ አናቀም የሚል ጥያቄ ሲያነሱ ምን ስለሆናችሁ ይሄን የምትጠይቁት? እኔ ላሻግራችሁ አይደል ያርፋችሁ ተቀመጡ የሚል መልስ ተገኘ። ስለዚህ የተደመረው ነገር በሙሉ በጠቅላይ ሚኒስትሩ አባባል እነዚህ ሁሉ ተደምረው አንድ ላይ ሊሆኑ የነበሩት ነው። ይሄ በዚህ ጋር ልትሉን አንፈልግም፣ ዲክቴሽን ሳይሆን የምንፈልገው ድርሻ አለን፣ በአገሪቱ የለውጥ ሂደት ውስጥ ያበረከትነው አስተዋጽኦ አለን፣ እናንተም እኛም እኩል ነን፣ ስለዚህ የአገሪቱ ዕጣ ፈንታ ይመለከተናል የሚሉ አካላት ተገፍቶ መውጣት ጀመሩ። አንተ ታውቃለህ እያሉ የሚካድሙ አካላት ደግሞ እዛው ቀሩ ማለት ነው። ይሄን የተፈጠረው አለመግባባት ቅድም ያነሳናቸው ግዶች እንደነገሮች ማኒፌስቴሽን ናቸው። ብዙ ገና ከዚህ በላይ ያልጠበቅናቸው ነገሮች ልናይ እንችላለን። ሰው መፍትሄ አለው ወይ ለዚህ ፖለቲካሊ ለተፈጠረ ችግር መፍትሄ አለ? ኦፍ ኮርስ እንዴት አይኖርም። ከሰማይ የወረደና ምናልባት እንዴት ማናቀዋለ ችግር አይደለም የተፈጠረው። የነዚህ ድምር ውጤት እየሄደ ጦርነት፣ የነዚህ ድምር ውጤት እየሄደ የማንነት ጥቃት፣ የነዚህ ድምር ውጤት እየሄደ የእርስ በርስ ግጭት እየሆነ ራሱን እየገለጠ መጥቷል። ስለዚህ ምን ያህል ማን ምን ያድርግ የሚለው ላይ ምናልባት በኋላ ልንመለስበት እንችላለን። መልካም አለም፣ ወደ አንተ ልምጣና እንግዲህ መንግስት መፍትሄ ብሎ ካስቀመጣቸው ነገሮች አንዱ ይሄ ሀገራዊ ምክክሩ ነው። ሀገራዊ ምክክሩ ደግሞ በተለያዩ አካላት እጅግ ቅሬታዎችን የሚነሳበት ነው እና እውነት የሀገሪቱን ፖለቲካዊ ችግር ለመፍታት አንድ እርምጃ ነው ማለት እንችል ይሆን? መልካም ስራቅ፣ እንግዲህ ብልሽ የሀገራዊ ምክክር ኮሚሽኑን በራሱ እንዴት ነው የመጣው? ያለንበት አጠቃላይ ሀገራዊ ሁኔታ ምን ይመስላል? ይህንን በበላይነት የመራው አካል ማን ነው? ባህሪው ምንድን ነው? የሚሉትን ነገሮች ማየት ያስፈልጋል። ይሄ ምክክር ኮሚሽን አክቹዋሊ እንዲህ አይነት ነገሮች ቃሉ በዚህ ይገለጽም አይገለጽም ስለ ምክክር አስፈላጊነት እንደው በትንሹ የቅርብ ጊዜውን ካነሳን 4 አመት ሞልቶታን አይደለም ሲነሳ መመካከር አለብን አንዳንዶች መመካከር አለብን፣ አንዳንዶች መታረቅ አለብን፣ ብሔራዊ እርቅ ያስፈልጋል የሚሉ ነበሩ፣ ምክክር ያስፈልጋል የሚሉ ነበሩ። ሰው አጠቃላይ ግን የጠረጴዛ ላይ ውይይቶችን ምክክሮችን የሚጠይቁ አካላት ቆይተዋል እንዲህ አይነት ነገር ማንሳት ከጀመሩ። ነገር ግን እስካሁን በነበረው ሂደት የዚህ አስፈላጊነት አልታየ ሆኖ ይሁን አላቅም፣ ይህንን በሚያንቀሳቅሱ በዋናነት እንዲህ አይነት ነገሮችን ወደፊት በማምጣት ረገድ አሁንም የመንግስት ድርሻ የጎላ ስለሆነ ማለት ነው። ይህንን ነገር በማምጣት ሌሎች መለስተኛ ሌሎች ኮሚሽኖችን እንዳቋቋመ እናስታውሳለን። ኖ ይሄኛው ሳይሆን ችግራችንን ሊፈታልን የሚችለው አንዱ ያለው ችግር እርቀ ሰላም ያስፈልጋል እዚህ ሀገር ላይ ሰው እርቀ ሰላም ኮሚሽን ተቋቋመ ተባለ። አንዳንድ ሌሉ በሌላ መልኩ ደግሞ የሀገራችን ችግር ብለው ያሰቡት እነሱ የድንበርና የወሰንና የማንነት ጉዳዮች ናቸው ሀገራችን ላይ ችግር የሆኑት። ሶ ወሰንና የማንነት ኮሚሽን ይቋቋምና ችግሩን ይፍታ ተባለ። ሶ ኦልሬዲ ወደ 3 አመታት እነዚህ ኮሚሽኖችን ተስፋ አድርጎ ህዝቡ ቆየ ማለት ነው። ሶ እነዚህ ኮሚሽኖች እስካሁን እኔ ባለኝ መረዳት ይመልሽ ችግሩን የሚፈታ ስራ አልሰሩ። አሁን ምንድነው የተሄደው? አጠቃላይ እንደውም የሀገሪቱ ችግር ከነዚህ ጉዳዮች እየተባባሰ ሲመጣ እየሰፋ ሲመጣ መንግስትም አጣብቂኝ ውስጥ ሲገባ ብሔራዊ ምክክር ኮሚሽን የሚባል ነገር መጣ ማለት ነው ከምርጫ መንግስት። ሶ በሀሳብ ደረጃ እና ሀገራችን ካለችበት ሁኔታ አንጻር ችግር አለበት ብዬ አላስብም። እኔ ምክክር ኮሚሽን በየትም ዓለም ያለ ነው። ሀገራት ችግር ውስጥ ሲገቡ ያደርጉታል። የመን አድርገዋለች፣ እነ ሩዋንዳ ያደርጉታል፣ እነ ደቡብ አፍሪካ አድርገውታል። በተለያየ መልኩ የሚገለጽ ቢሆንም በስያሜና በአተገባበር ግን በአጠቃላይ በይዘት ደረጃ ብዙም አይራረቅ፣ ብዙ ሀገራቶች አድርገውታል። ሶ የእኛ ሀገርም ላይ ይሄ ነገር መምጣቱ በበጎ ነው የማየው። ነገር ግን ይሄ ነገር እንዲሆን እንዲሳካ በራሱ የራሱ የሆኑ አካሄዶች ስላሉት መመሪያዎች ስላሉት ይሄ ነገር እንዲሳካ የበኩሉን ሚና ትልቁን ድርሻ እንዲሆን ሊወጣ የሚችለው አካል ባህሪውና ፍላጎቱ ምንድን ነው የሚለው ላይ ግን መነጋገር መቻል አለብን። ከስካሁኑ ኤክስፒሪየንስ አንጻር ከሚከተላቸው መንገዶች አንጻር ስንገመግመው ግን ይሄንን አሁን በትልቁ ባለድርሻው ማን ነው ካልሽ መንግስት ነው። ይሄንን ነገር ብሔራዊ ምክክር ኮሚሽኑን በዚህ ደረጃ በማምጣት ረገድ መንግስት ነው ትልቁን ድርሻ የተወጣው። ሶ እስካሁን በባለፈው ውይይታችን አይተናል
ስካውን በነበረው ሂደት ላይ አንድ ብሔራዊ ምክክር ኮሚሽን ማለፍ የሚገባቸውን ስቴጆች አላለፈም በነገራችን ላይ ለኔ ተፈትኖ ወድቋል። ምክንያቱም በቀድመ ውይይት ላይ ምክክሮች ላይ መደረግ የነበረባቸው አሁን ሂደት ላይ የሚመስል መንገድ ላይ ነን ብዙ ጥያቄዎች ተነስተውበታል እሱን አላደረገም ግን አሁን ምን አይነት ነገር መጥቷል መሰለሽ አሁን የተቃዋሚ ፓርቲዎችን ምናምን እየታያየው ነበር ይሁን ግድ የለም በሂደት እያስተካከለ ነው እንሄዳለን ግን መንግስትም እንደዚህ አታድርግ ኮሚሽነሮቹ አመራሮችም እንዲህ አይነት ነገር አድርጉልን የሚል አይነት ነገር ነው አሁን የተለያዩ የፖለቲካ ኃይሎች እያነሱ ያሉት ወል እሱንም በበጎ ልየው ፖለቲካ ኃይሎችን ፍላጎት መሻት በበጎ ልየው ነገር ግን አንድ ምን ሀቅ አለ ይሄንን በበላይነት እየመራ ያለው ኃይል ፍላጎቱ ምንድነው የፖለቲካ ባህሪው ምንድነው ተፈጥሮው ምንድነው ሊተራሊ የብልጽግና አስተዳደር አጠቃላይ ተፈጥሮው ምንድነው ፍላጎቱ ምንድነው እንዲህ አይነት ነገሮችን የታሰበላቸውን ፍሬ እንዲያፈሩ የሚሰራ ነው ወይ ካልሽኝ እሱ ጋር ዳውታል እሱ የፈለጋት የፖለቲካ ጎል አንድ ማስክ ሊሆን ይችላል በርቀ ሰላም ኮሚሽንም በማንነትና ወሰን ኮሚሽንም ህዝብ አታሏል በነገራችን ላይ የትኛው ወሰን ኮሚሽን ተመለሰ የትኛው የወሰንና የማንነት ጥያቄ ተመለሰ በዚህ ኮሚሽን የትኛው እርቀ ሰላም ተካሄደ ምን ነበር ማለት ነው ማታለያ ነበር ማለት ነው ብዙ የማንነትና የወሰን ጥያቄ ዘው የተነሳ ህዝብ 2008 2009 ከዛም በፊት የተነሳ ህዝብ ይሄ ኮሚሽን ሲቋቋም ኦኬ ኮሚሽን ጥያቄ ሊመልስልኝ ነው ብሎ እጁን አጣጥፎ ተቀመጠ አሁን ቃውን አረካክቦ ለብሔራዊ ኮሚሽን እሱ ይገባበት አይታወቅ ይሄ ማን በማን የበላይነት ይመራ የነበረ ነው በብልጽግና አስተዳደር የበላይነት ይመራ የነበረ ኮሚሽን በሱ ፍላጎት የተፈጠረ ኮሚሽን ስለነበረ ነው ሶ አሁንም ይሄኛው የምክክር ኮሚሽን የሱን የፖለቲካ ፍላጎት የማያሟላ ከሆነ ሪሊ የምክክር ኮሚሽኖች የሚፈልጓቸውን ሂደቶች እንዲሄዱ ተግባራቶች እንዲፈጽሙ ያደርጋሉ ካልሽን ጥያቄ አለ ባህሪ ይሄንን አይፈቅድም እሱ ደግሞ ተገዶም ቢሆን እንደ አይነት ነገር ውስጥ እንዲገባ ወዳውንታው ይመና እንዲመጣ የሚያስችል የፖለቲካና የሌሎች ኃይሎች ንቅናቄ እዚህ ሀገር ውስጥ አለ ካልሽ ደግሞ የለም ፖለቲካ ፓርቲዎችም ሌሎች ተቋማትም እሺ ይሁን ነው የሚሉት ምልሽ አስገድደው ስልሽ በግ በፖለቲካ አስገድደው ወደ ሪሊ ፖለቲካው እና ህግ ወደምጠይቀው ነገር ሲያመጡ አላየ መንግስትንም ሌሎች ተቋማትንም አሁን የምክክር ኮሚሽኑ ችግር አለበት አሉ አይደለም እሱ ቋል ተስተካከለም ችግር የለም ወደፊት ይስተካከላል ብለው ነው እየገቡ ያሉት ሶ እንዲህ ካሉት አሁንም የአስተዳደር የስርዓት ይሄንን የምክክር ኮሚሽኑ የሚፈልገውን መፍትሄ እንዲያመጣ ካላደረገው እንኳን አስገድደው እጁን የማጠምዘዝ ወይም ደግሞ ጫና የማድረግ እስካሁን ሚናቸውን ማላየንም ወደፊትም ይሄ ነገር ይኖራል ብሎ መጠበቅ አያስደፍርም ነገር ግን ደግሞ ቶታሊ ፔሲሚስቲክ መሆንም አግባብ ነው ብዬ አላስብም ፔሲሚስት ማልሆነው ግን በሌላ በስራአቱ ተማምኛ አይደለም በብልጽግና አስተዳደር ተማምኛ አይደለም በሱ አሁንም ማለት ተማምን አጠቃላይ የፖለቲካ ኔቸሩ እሱ አይፈቅድለት ምናልባት እንደው ለሄቃኑ አገሪቱ የገባችበትን ችግር ተረድተው እንደው ሰዓቱ በየሁሉም ቤት መግባቱን ተረድተው ጫናው ወደ ማድረግና ወደ ሪሊ ወደ ውይይት ማምጣት ከቻሉ ምናልባት ምክክር ኮሚሽኑ ወደሚፈልገው ነገር የመሄድ ድል ይኖረዋል ብዬ አስባለሁ ነገር ግን አሁንም ቀደምም የጠቀስኩት የምክክር ኮሚሽኑ አንዱ ችግር የሆነብኝ ኦቨር ኤክስፔክቴሽን ነው በቃ ሁሉም ችግር በኔ ይፈታል ብለው ያስባሉ ይላል አሁን አገሪቱ ላይ የታየው ቀውስ በሙሉ አንድም በብልጽግና አስተዳደር ፍላጎት የሚካሄድ ሁለትም በአቅማነስ የሚካሄድ ነው ስለዚህ ይሄ አስተዳደር የምክክር ኮሚሽን ያሉ አጀንዳዎችን እንዲያስፈጽም የሚያደርገው አንዱ እኮ ለምሳሌ ግጭት መቆም አለበት በቃ መፈናቀልና ግድያ በአገሪቱ መቆም አለበት የመጀመሪያው ስራ ይሄን ያደርጋሉ ይሄ ስርዓት አንደኛ ይሄን ማድረግ ፍላጎት ሁለተኛ ይሄን ማድረግ አቅም አለው ወይ እስካሁን የለውም አሁን ጭራሽ ወደ ባሰ ቀውስ ውስጥ እየሄደ ነው ሶ እንዴት አድርጎ ነው ምንሽ የምክክር ኮሚሽን ላይ እኮ ለጋሰ የጉጂ ሰው የመቀሌ ሰው እኮ መሳተፍ ምንሽ
መሳተፍ መቻል አለበት እንዴ እንደ ማህበረሰብ አይደለም እንዴ? በየትኛውም ያገሩት ክፍል ያለ መሳተፍ አለ። የውክልና ጉዳይም እኮ ጥያቄ ያስነሳል አይደለም? እንግዲህ ሀገራዊ መከከር ወይም ናሽናል ዳያሎግ ብለን ስንል ድርድር ምናምን አይደለም። ድርድር ሲባል ሁለት ሶስት ሰዎች ቁጭ ብለው ወይም ተቋማት ቁጭ ብለው ተነጋግረው በሰጥቶ መቀበል መርህም የሚታለፍ ነገር አይደለም። ሀገራዊ መከከር ካልን ሶሳይቲው መወከል አለበት በአንድም በሌላም መልኩ። ከፖለቲካ ተቋማት ውጪ ደግሞ ሲቪል ሶሳይቲ፣ የሃይማኖት ተቋማት ብለን ምን ዘረዘራቸው በፖለቲካ ፓርቲዎች ብቻ የማይወከሉ ሌሎች ተቋማት አሉ። በእነዛ ዘንድ ራሱ በትክክል እንደዚህ አይነት ተቋማት ተገንብተዋል ወይ ኢትዮጵያ ውስጥ አሉ ወይ? ህዝቡን በትክክል የሚወክሉ የህዝቡን ኢንተረስትስ አድሬስ ማድረግ ይቻላል ወይ በእነዚህ ተቋማት? ልክ ነሽ። አሁን ውክልናው ጉዳይ ያካታችነቱ ጉዳይ አንዱ የተቋም ፓርቲዎችም የሚያነሱት የነበረው ነው። አካታች አይደለም የተለያየ ማህበረሰብ ክፍል ኢቭን ከኮሚሽነሮች ምርጫ ጋር ተያይዞ እኮ በሶሻል ሚዲያ ምናምን ነው አይደለም በሚዲያ ነገር ነው የተለቀቀው። ሚዲያ የማይደርስበት ስንት ያገራችን አካባቢ አለ? ስንቱ ነው ተደራሽ? ስንቱ ነው በዛ አስተሳትፎ የሚያደርገው? እንዳጠቃላይ አሳታፊነቱ አንዱ አሳታፊነት አካታችነቱ የውክልና የብዙ ጉዳይ የተአማኒነት ጉዳይ ኮሚሽነሩም ያነሱት ጥርጣሬ አሁንም አንዱ ያለው ጥርጣሬ ነው ችግር ሆነብን ሲሉ የነበሩ ሰው የሁሉም ችግር እኮ ተሸክሞ ነው አሁን ኮሚሽኑ እየተንቀሳቀሰ ያለው አይዞ በርታ እየተባለ ያለው በጣም ከባባድ የሚባሉ በነገራችን ላይ ባለፈውም እንዳነሳሁት ቅድመ ብሔራዊ ምክክር ኮሚሽን ላይ እንግዲህ ከመረጣ ጀምሮ ከአካታችነቱ ከዚህ ጋር ተያይዞ ነው የመጀመሪያው ችግር። እዚህ ጋር ችግር ካለ መሀል ላይ ሂደቱም ጋር ችግር ይመጣል፣ አፈጻጸሙም ላይ ችግር ይመጣል ማለት ነው። ሶ ይሄ ሳይቀረፍ ይሁን በሂደት ይቀረፋል እየተባለ ነው እየተቀጠለ ያለው። እንዳጠቃላይ ግን ኢቭን ብዙ የህብረተሰብ ክፍሎች እንኳን አሁን ባለው ሀገራዊ የቀውስ ሁኔታ ውስጥ ይሄንን ሂደት የመመልከት እንደውም እኛ ቅንጦት ላይ ሆነን ይሆን ወይስ ደግሞ ተቸግረን ስለዚህ ጉዳይ ያወራን ያለነው? ይሄ መረጃ የማይደርሳቸው የህብረተሰብ ክፍሎች እኮ አሉ። ብሔራዊ ምክክር ኮሚሽን ምንድነው ምን እያለ ነው እኛን የሚመለከተና ነው የማይል የህብረተሰብ ክፍል እኮ አለ። ይሄ መረጃ የማይደርሰው ይሄንን የማያውቅ እኮ ብዙ ህዝብ አለን እኮ። ሶ እንዲህ አይነት ምክክሮች ደግሞ በባህሪያቸው ይሄንን ሁሉ ማህበረሰብ ማሳተፍ መቻል አለበት። በተለያየ መልኩ በፖለቲካም ይሁን በባህላዊ መልኩም ይሁን በሲቪክ አደረጃጀትም ይሁን ኤሪስ ግን የትኛውንም የህብረተሰብ ክፍል ተደራሽ ማድረግ መቻል አለበት። ይሄ ካልሆነ ፌል ያደርጋል። ለምሳሌ አንዱ ማነሳልሽ የ80 የሽግግር ቻርተሩ ሲረቀቅ አካባቢ አንዱ አሁን ኢትዮጵያ ፖለቲካ ላይ ትልቁ አጀንዳ ምንድነው? አማራ አልተወከለም ነበር የሚለው ነው። ሶዋው ያን የተደራጀ ኃይል የለም ነበር በቃ እንንተና ይወክሉታል እኔ ነኝ ብሎ የቀረበ አማራ እኔ ነኝ ብሎ የቀረበ ስለሌለ ዝም ብሎ እንንተና ይወክሉት የሚል አይነት ጨዋታ ነው የነበረው። አሁን የመታገያ አጀንዳ ነው አይደል? ያኔ ባልተወከልኩበት ህግ ነው እየተመራ ያለ አሁን መወከል አለብኝ የሚል ነገር ነው ያለው አይደለም? ሶ ከብዙ ጊዜ በኋላ አሁንም ደግሞ የሆነን ማህበረሰብ ክፍልም አግልለሽም መሆን አለበት ብያላስም ተመሳሳይ ሌላ ዙሩት ስለሚመጣ አካታችነት አሳታፊነቱ እዚህ ጋር ነው ተጠያቂ የሚሆነው። ሶ በዚህ ሌቭል ኮሚሽኑ በዚህ ልክ አጠቃላይ መስፈርቶችን አንድ ናሽናል ዲያሎግ ሊያሟላ የሚገባቸውን መስፈርቶች ችግሮች ተስተውለዋል በፊትም አሁን እንዳሻው ይሁን እንደፈቀደ ችግር ለሚሻሻላል የሚሉ ኃይሎች አሉ። እሺ ወደፊትም እና ይሆናል ግን በምን ደረጃ ሊቀርፋቸው ይችላል? አጠቃላይ ያለው አስተዳደር ቀድማ ዛ ያነሳችው ችግር አለ ብሎ መቀበልና የችግሩን ደረጃ የመረዳት ሁኔታ ራሱ ባይዘው የመፍትሄውን ሁኔታ ይወስነዋል። የችግሩን ደረጃ የተረዳበት መንገድ መፍትሄውን ሊፈታ ያሰበበት መንገድ አጠቃላይ ይሄ ከውስጥ ነው ምልሽ ከልብ የመነጨው ፍላጎቱ በዚህ ምክክር ኮሚሽን ላይ ሊኖር የሚገባውን አጠቃላይ ውጤትና ሂደት የራሱ የሆነ ተጽዕኖ አለው። ብልጽግናን ተፈጥሮና አካሄዱን በዛ ልክ መመርመር ያስፈልጋል። ኮሚሽነሩም እንደሚለው ግን አጠቃላይ ያገሪቱን ችግር እኔ እንደምፈታው አድርጋችሁ ማሰብም ስተት ነው የሚል ነገር አለ። ያገሪቱ ዱ ችግር ደግሞ እንግዲህ እነሱ ካልፈቱት ከዛ የገዘፈ ነው ምንሽ ሌላ እንትን ሊሆን ነው ማለት ነው። እኛ ያገራችን ችግር የሚፈታበት ጥልቅ ነው፣ ውስብስብ ነው፣ ሰፊ ነው፣ ረጅም ነው ችግሩ። ይሄ የሚፈታበት መንገድ መፈጠር አለበት ነው እያልን ያለ ነው እንጂ የሆነ ሶስት አራት ችግር ፈተታል ሌላውን ጥለልን ይሄድ አይደለም። ይሄኛውንም ደግሞ ማሳነስም የምክክር ኮሚሽኑን ማሳነስ አይደለም፣ ግን በዛ ልክ አጠቃላይ ከልብ የመነጨ የአገሪቱን ችግር የመፍታት ነገር መኖር አለበት። ግን በዚህ ጉዳይ ላይ ትልቅ ኢምፓክት ተጽዕኖ ሊፈጥሩ የሚችሉ ኃይሎች በዋናነት መንግስትን የሚመራው አስተዳደር ግን
ትልቁ ድርሻ ይወስዳል። ትልቁ ድርሻ እሱ ነው የሚወስደው። ያገሪቱን ችግር እኔ አሁን እንደውም አንድ እንዲህ ቁጭ ብለን እናወራ ነበር ጓደኞቼ ጋርና ስለ ምክክር ኮሚሽን እንዲህ አይነት መለሰኛ ጥያቄዎች ሲነሱ እኔ የመጀመሪያው ጉዳይ አብረን መቀጠል እንፈልጋለን አንፈልግም ሁላ የሚለው ሆኖ መዋየት አለብን ብያንስቻለሁ። ምክንያቱም እዚ መለሰኛ ጥያቄ ለመዋየት ተቀምጠሽ በተግባር ግን አገር ስለማስቀጠል አገር ሌላ አገር ስለማመስረትና ያኛውን አገር ስለማስቀጠል የሚል ሌላ ፓራዶክስ ነው ያለው። መጀመሪያ አገራችን ችግር ላይ ናት ይሄሉና ምንሽ ይሄ ዝም ብሎ የቀልድ ዲሞክራሲ ምናምን ሳይሆን የመቀጠል ያለ መቀጠል ችግር ውስጥ ገብታለች ቻገር። ሶ እንድትቀጥል እንፈልጋለን ወይ ሪሊ እንድትቀጥል እንፈልጋለን? አዎ እንፈልጋለን። ሶ እንድትቀጥል ከፈለግን ከዛ በመለስ ያሉ ጥያቄዎችን ለመፍታት ለመዋየት ችግር አይኖርም ማለት ነው። ከዛ ቢሆን ጥያቄ ያለው አካል ካለ ግን ጉንጫ አልፋ ስለሚሆን ክርክሩ ወይም ደግሞ መድከም ስለሚሆን መቋሰል ስለሚሆን ያንኛውን ችግሩን ለይቶ መነጋገር ያስፈልጋልና የችግሩን ግዝፈት የተረዳበት መንገድ አጠቃላይ አገሪቱ ላይ ትልቅ ኢምፓክት ያለው ኃይል እሱ አጠራጣሪ ነው ምልሽ። በመተቃቀፍ በመተሻሸት በመናምን መፍትሄን ሊሰጥ ይሞክራል። ትልቅ ተጽዕኖ ያለው ኃይል እዚች ሀገር ላይ እሱ አይደለም። ሀገሪቱ የገባችበት ችግር ከዛ የገዘፈ በመሆኑ ችግሩንም በዛ ለክ መረዳት አስፈልጊ ነውና ከዛ አንጻር ሳይው ግን ጥርጣሬ ይገባኛል። የምክክር ኮሚሽኑ እንዲያውም የስልጣን ማራዘሚያ አንድ መንገድ ዘዴ አድርጎ ያስተዳደር ይወስደው ይሆንም ብዬ አስባለሁ። ከምንም ተነስቼ ሳይሆን እስካሁን ያቋቋማቸውን ኮሚሽኖች አፈጻጸም አተገባበር የሱንም ያመራር ቁርጠኝነት አይቼ በዚህ ላይ እኮ ፓርክና ሌሎች ፕሮጀክቶችን ጠቅላይ ሚኒስትሩ ክትትል ሲያደርጉ ጎበዝ ናቸው ይባላል። ባፈጻጸም ቶሎ ብለው ይጨርሷቸዋል ይባላል። እንዳሁን ኮሚሽነሮች ስራቸውን በመስራት ረገድና የሚፈነገውን አላማ በማስፈጸም ረገድ ክትትላቸው ምን ያህል እንደሆነ አናቅም። ይሄው ምንም ፍሬ ሳያፈሩ እዚህ ደርሷል። ከዚህ አንጻር ተነስቼ ስጋት ገባኝ። ምክክር ኮሚሽኑ ሪሊ የታሰበለትን ያመጣሉ? ከዚህ በመነሳት ግን ደግሞ አድማጭ ተመልካች ተስፋም እንዲቆርጥ አይደለም፣ እኔም ፐርሰናሊ ተስፋ አልቆርጥም። ግን ይሄንን ሁሉ ተረድተን አሁን የተሻለ ስራ የሰራ ዘንድ ምክክር ኮሚሽኑ ከባለፈው ችግራችን ተምረን መንገዳችንን አስተካክለን ወደፊት መጓዝ አለብን። ኮሚሽኑም ሊሰራቸው የሚገባውን አጠቃላይ ያገሪቱ ኃይሎችም ሊወጡ የሚገባቸውን ስራ ማሳሰብ ስላለብን ፖዚቲቭ ኮንትሪቢዩሽን ሊኖረን ስለሚገባ ነው በዚህ ልክ ያነሳሁት። አመሰግናለሁ። አለሙ ስጋት ብለህ ስታነሳ ሌሎች ደግሞ ከዚህ ጋር በተገናኘ እንደ ስጋት የሚያነሱት ነገር ናሽናል ዲያሎግ ሌሎች ሀገሮች ላይ ሲደረግ የተሳካላቸው ተሻግረዋል፣ ያልተሳካላቸው ደግሞ እንደውም የባሰ ቀውስ ውስጥ ይገባሉ። ፌል ሲያረግ ቀላል አይደለም ይዞ የሚመጣው መዘዝ እና ከዚህ አንጻር በቀላሉ የሚታይ ጉዳይም አይደለም። ግን ደግሞ መፍትሄው ከዛ ውጭ ያለ መፍትሄ አለን ወይ? ለመፍትሄ ውስጥ የባለድርሻ አካል ማን ነው? ማንም ቢያደርግን ችግሮችን እንወጣለን ተብሎ ይታሰባል? ማዛ ወደ አንቺ ልምጣ። እሺ፣ አመሰግናለሁ። እንግዲህ ስለ ምክክር፣ ስለ ብሔራዊ ውይይት፣ ስለ እርቅ ምናምን የምናወራው እኔ አይ ቲንክ ቢሆን ስለምንፈልግ ነው። ወደንም ጠላንም በምን ያህል ደረጃ ኮንትሮል ሊያደርገው ፈለገም አልፈለገም መንግስት እንኳን እኮ እንደሚያስፈልግ አምኖበት አላለቀ። በህግ በጦርነት በማሰር በምርጫ ተሞክሮ መቀየር የሚችሉት የተወሰኑ ነገሮች ተቀይረው መቀየር የማይችል ግን አገር ውስጥ ችግር እንዳለ ስለተባባን ነው ሳንነጋገር መንግስት እየታገለ ያለው። ቢያንስ ከኔ ኮንትሮል ያልወጣ ውይይት ወሬቨር የትስም የተለያየ አይነት የእርቅ ኮሚሽን የምናምን የብሔራዊ መግባባት ያም እየተባለ የሚሰጠው ስም ቢያንስ መንግስት እንኳን ኮንትሮሉን ነው እንጂ የሚፈልገው መደረጉና ተደርጓል የሚባለው ነገር እንደሚያስፈልግ ያምንበታል። ሌሎች አካላትም ይህ እንደሚያስፈልግ ያምናሉ። እንደውም ሰነድ የሚያዘጋጁ አሉ በአንድ በኩል፣ በሌላ በኩል ሀሳቡን ደግሞ ደጋግሞ ከእነሱ ጋር እንዲቆራኝ የሚፈልጉ ብዙ ሰዎች አሉ። ይሄ በቃ መፍትሄው መዳኛው ይሄ ብቻ ነው ብለው ከመጀመሪያው እስከመጨረሻው እስካሁን ድረስ ይሄን ያሉ። ስለዚህ ቢከሽፍ ምን ሊያመጣ ይችላል? ቢከሽፍ ከዚህ የባሰ ምን ልንሆን እንችላለን? ስቴት ፌል አድርገ የሚባለው ምን ሲሆን ነው? በአንድ ጊዜ ሁል ጊዜም እንደምንለው ነው ጠዋት ተነስተን ማታ በቃ አለቀ እኮ ወደቀን አይደለም የምንለው። የስቴት ፌል ማድረግ ካራክተሮቹ እየታዩ አይደለም ወይ?
መታያዎቹ መገለጫዎቹ በቀን በቀን እየኖርናቸው አይደለም ወይ የሚለው ነገር ጋር ስንመጣ ከመሞከር ውጭ አማራጭ የለንም። ለመሞከር ግን የርቅ ኮሚሽኑ ሁሉ ነገር ይፈታል በቃ መልአክ ነው ከዛ የመጣ ምንለው ነገር አይደለም። አሁን እኮ ቅድም አሌክስ ሲያነሳ የነበረው ለምሳሌ ህዝቡ ስለ እርቅ ኮሚሽን መኖር ማለመኖር ማቅ ብዙ ሰው አለ። ግን ያ ባለመኖሩ ብሔራዊ ውይይት ባለመፈጠሩ ንግግር ባለመኖሩ ፖለቲከኞች ጠረጴዛ ላይ ቁጭ ባለማለታቸው ምክንያት ግን የሚያስከትለውን ችግር እየኖረው ነው። አሁን ኤሊት ነው እንግዲህ ፖለቲከኛ ነው የሚዲያ ሰው ነው እንግዲህ ዘርዝሮ ዘርዝሮ ችግሩ ይሄ ነው መፍትሄ ይሄ ነው ሊል የሚችለው እንጂ የሆነ ልክ ያልሆነ መንገድ እንዳለ እያወቀ ግን የመንግስት ያለህ ነው የሚለው ሌላ ምንም አይደለም የሚለው ሲርበው መንግስት የለም ወይ ብሎ ይጠይቃል። ገበያውን መቋቋም ሲያቅተው ምንድን ነው ብሎ መንግስት ይጠይቃል እንጂ አይተነትንልህም። የፖለቲካዊ ኢፌክት ነው የኢኮኖሚው እንደዚህ መሆን ነው የዋጋ ግሽበቱ እንትኑ ብሎ ሊያመጡ አይችልም። በቃ መኖር አልቻልኩም ወደሚል ጥያቄ ግን ይመጣል። ማህበራዊ መስተጋብሩን በየቀኑ ሲያጣ መስጊድ ደርሶ መምጣት ሲያቅተው ቤተክርስቲያን መሳለም ቅንጦት ሲሆንበት የመንግስት መኖርና ለመኖር ጥያቄ ምልክት ውስጥ ይገባል። ሲጮህ መንግስት የለም ወይ ብሎ ነው ይጮህ እንጂ ፖለቲከኞች ምን አደረጉ ለምን አይግባቡም ለምን አይነ ነው ከዛ ሶሉሽን ያንን የሚተነትነው ያንን የሚያወራው ፖለቲካ አቃለው ሚል የችግሩ መጀመሪያው መጨረሻው የሚሆነው አካል ነው። ዞ ያርቅ የድርድር ኮሚሽኑ መፍትሄ ይሰጣል ሲባል ወይም ይሄ ስሙ ላይ እንግዲህ በጣም ስለሚያምታታኝ ነው ልጊዜ መፍትሄ ይሰጣል ሲባል እኮ በቃ እዚህ አካባቢ ለተፈጠረው ግጭት እንትና ጥፋተኛ ነው እንትና እንዲያደርግ ምናምን ብሎ መፍትሄ ይሰጣል ማለት አይደለም። እንዴት እናድርግ ብሎ መነጋገሪያ ፕላትፎርም ይፈጥራል ነው ማለቅ ሌላ አይደለም። ገና እኮ ከዛ በኋላ እኛ እኮ ይጀመር ነው እንጂ ቅድም የተባለው የወክልና ጥያቄ ይነሳል። ግን የወክልና ጥያቄ ከለወክለኝ ሊልሽ ይችላል አንድ ማህበረሰብ ወክያለሁ ብሎ አይደለም የሚመጣው። እወክላለሁ ብሎ ግን ግጭት እየተፈጠረ ያለ ጥያቄ እያነሳ ያለ ያኮረፈ የታጠቀ ቡድን አለ። በመግደል ነው ህዝቤን ነጻ ማወጣው ብሎ እየገደለ ያለ አለ። ስጠይቅ እኮ ለእኔ ግን 150 ተከታይ አለሁ እንደውም ጭራሽ ነጻ አውጪ ነው ብሎ የሚታገልለት ብዙ አለ። ስለዚህ እነዚህ ሁሉ ሰዎች ግን ይመጣሉ አይመጡም ሌላ ጉዳይ ነው። ግን ሚኒመም ነገሮችን ማሟላት ይችላሉ። ይሄ ድርድር ኮሚሽን የውይይት ኮሚሽን ምን ነገሮችን ብሔራዊ መግባባት ሲባል ሚኒመም ነገሮችን ማሟላት ይችላሉ። ሚኒመም የምንላቸው እኮ የተቀመጠ እንደ ሀገር አቀፍ ስታንዳርድ ምናምን ኖሮት አይደለም ለዝም ብሎ ለተመልካች አጠቃላይ ከውጭ ሆኖ ለሚያየው አካል አይ እንትና የሚባል ቡድን ጠረጴዛ ላይ አይመጣም ብሎ የሚጀምር የውይይት የመግባባት መድረክ እንዴት ብሎ ሌላውን ነገር ያሟላል? ጥቃቅን ነገሮች ላይ እንዴት እናምነዋለን የሚል ጥያቄ ያስነሳል። የሚያወያዩት ሰዎች ላይ እንዴት አይነት ኢሹ በርደኑ በጣም ከባድ እንደሆነ ይታወቃል እኮ። አይ ግን በሶሻል ሚዲያ መርጫለሁ ካለ ኦኬ ኮስችን ማርክ ማድረግ ይጀምራል። እኔ አንድ የሆነ ውይይት ላይ ስልጠና ላይ ተካፍዬ ነበርና ስሞል ግሩፕ ላይ መግባባት አልቻለም። ስሞል ግሩፕ ላይ ሀሳብ ስጡ ተብለን እኮ ቢሆን ቢፈጠር ማንን ትመርጣላችሁ ተብሎ የተወሰነ እንደ ጥናትም እንደምንም እያደረጉ ነው። ና አይክን ያንን ፊል አድርጓል። ግን ኢትዮጵያ ውስጥ ብቻ የተፈጠረ ችግር አድርጎ በቃ ኢትዮጵያ ውስጥ እኮ እርስ በርሳቸው ራሱ መግባባት አይችሉም፣ እንደገና የታጠቀውን ቡድን አምጥቶ ጭራሽ ታንክ ያለውን ቡድን ጭራሽ ስልጣን ለመስጠት ጠረጴዛ ላይ ለማስቀመጥ ነው ምናምን ተብሎ የኢትዮጵያን ችግር ዓለም ላይ ከታዩ ችግሮች ሁሉ የመጨረሻው ወረስት ነው። በቃ መነጋገር አይችልም፣ መንግስት ነው የሚፈታው፣ መንግስት በጦርነትም ይፍታው፣ በምርጫም ይፍታው፣ በህግም በማሰርም ይፍታው ብሎ ጠቅሎ መስጠት መጨረሻውም እንደሆነ እያየ ተደርጎለታል እኮ ይሄ ተደርጎለታል ለመንግስት። ኢምፖሲብል ነው እንዴት ተብሎ ሰዎች ሌብል እየተደረጉ ውይይት ብሎ የጠየቀ ሰው ኦኬ ታንክ ያለውን ሰው ጭራሽ የፖለቲካ ስልጣን ሰጥቼ ካላየሁት እያላችሁ ነው ወይ? ወይ ታጥቀ ትግል ውስጥ እዛ ጫካ የተቀመጠ ሰው እኔ መታችሁ ታንክ ልስጠው እያላችሁ ነው? የመንግስትን ስልጣን ልስጠው ስትሉ፣ ድርድር ውስጥ ይግባ ስትሉ፣ ሽግግር መንግስት ውስጥ ይግባ ስትሉ የሚል ሽግግር መንግስት እኮ ሊወድቅ ይችላል። ብሔራዊ ውይይት መውጫችን ላይ በሌላ መልኩ ከተግባቡ እኮ አዜንድ ኦፍ ዘዴ አይ በቃ እንደውም የሁሉም መልኩ አያስኬድም አብይ ነው የሚያሻግረው ብሎ ሊስማማ ይችላል እኮ። ግን መሞከር አይፈለግም። ወይ አውት እንደሌለው ጨለማ እንደሆነ ይሄ ደግሞ ወዴት ይወስደናል?
እንዴትም አድርገው በቃ እንተምራው ወደሚል መንግስትን በዛ ጠቀሎ ለመስጠት የሚደረገው ያ ደግሞ ተሞክሮ የታየ እንጂ ምን አለበት እድል ቢሰጡት የሚባል ነገርም አይደለም። አደባባይ ላይ ህዝብ እኮ ከምርጫ በላይ ስልጣን በሚሰጠው ልክ ህዝብ አደባባይ ወጥቶ ለመንግስት ስልጣን ሰጥቷል። አሁን ላለው መንግስት በአደባባይ ስልጣን ያገኘ በምርጫ በመናምን አይደለም በአደባባይ ስልጣን ያ ተሞክሮ አልተሳካም። ግን ደግሞ ሌላ አማራጭ አለ ያ አማራጭ ያስፈልጋል ብሎ እኮ መንግስት ቢያንስ ቢያንስ አሁን እንግዲህ ቀድም አንቺ እንዳነሳሽ ነው ቢያንስ ቢያንስ የተወሰኑ ችግሮች አሉ በብሔራዊ መግባባት እንፈታቸዋለን which is በሌ ኃይል በጦርነትም በስልጣንም በማሰርም ህግ በማስከበርም ልፈታ ያልቻልኩት አለ ሊፈታ የሚችለው በብሔራዊ መግባባት በዚህ በውይይቱ ነው ብሏል መንግስት። ግን እውነተኛ ውይይትና ንግግር ቢሆን እነዛ ችግሮች ላይ ደግሞ ቀጥሎ መግባባት ይቻላል። እነዛ መንግስት ያመናቸው እንዳጠቃላይ ደግሞ ሌሎች ስብስቦች አጠቃላይ ያገኙት ችግር ናቸው ብለው ያስቀመጧቸው ነገሮች ቢያንስ ችግሮቹ ላይ መግባባት ይቻል ነበር። ግን ያ አልተጀመረም። መድረኩ እየጠበበ ሄደ። እንደ አንዱ የመንግስት ኦርጋናይዜሽን እንዳናየው ስጋት አለ። ልክ ከዚህ ቀደም እንደ ተቋቋሙት የወሰንና የማንነት የርቀ ሰላም ኮሚሽን እንደዚህ የተባሉ ቦርድ አቋቁሞ በአመት አንዴ ይገናኙ አይገናኙ አይ ኖት ሹር እንደሱ አይነት ኦርጋናይዜሽን አርገ እንዳንቆጠው ፈራለሁ። አንዳንዴ መውጫ ብለን እንኳን እኮ እንደ አንከራከረበትም ነበር እኮ ተስፋ ባናደርግ አይደል ይሄ ነገር አጀንዳ ሆኖ እኮ ቁጭ አይልም እንጂ ተስፋ መደረግ አንድ ተስፋ ነው አንድ ትልቅ ነገር ነው የሆነ ኦፕሽን አለ ያቺ ኦፕሽን እንዳትበጠስ ብዙዎች ይናገሩበታል ብዙዎች ጥያቄ ያነሱበታል። አይ ይሄንን ጠቅልዬ በመንግስት ሞኖፖሊ ውስጥ አስገብቼ አይ እነዚህን በቃ መንግስት ተላላኪዎች ናቸው መንግስት ተለጣፊዎች ናቸው ተብለው ቢቀሩ ማን ነው ከዚህ የሚጠቀሙ? ጭላንጭል ተስፋ የነበሩ ነገሮችን ወስዶ ወደ ሌላ አንድ ኃይል ተስፋ ይቆረጡ። አሁን እኮ ብሔራዊ መግባባት እንፈጥራለን ያስፈልገናል ተብሎ እንደገና ሌላ አኩራፊዎች እኮ ተፈጥሮበታል። ከብሔራዊ መግባባቱ ራሳቸውን ያገለሉ ከውይይቱና ከድርድሩ አሳቸው የገለሉ ድርጅቶች ተፈጥሯል። አሁን መቼለትም ባለፈው ስንነጋገርበት የነበረው ነው ገና በትጥቅ እንግዲህ ስልጣንና ምንድነው ስልጣን እናገኛለን እንደን ደሞ የህዝብንም ኢንተረስት እናስጠብቃለን ብለው ጫካ ያሉ አሉ። ስለዚህ ሰዎችም የሚነሳም የሚባልም ነገር የለም ገና ለመጀመሪያ ጊዜ ይሰማ ነው የፖለቲካ ፓርቲዎች የጋራ ምክር ቤት ጥያቄ አቀረበ የሚል ነገር ነው ይሰማ ነው። ስለዚህ እንዲህ አይነት ተስፋ እየተሰጠው በአንድ ጀንበር የሚመጣ ነገር አይደለም። ኦፍ ኮርስ ሌላ ኦፕሽን ስለሌለን ይሄ ጉዳይ ላይ ትግል ያስፈልጋል። የምር እንዲሆን ትክክለኛ መድረክ እንዲሆን በሱ መግባባትና መስማማ ካልቻልን ግን ይሄ በአፋችን የምናወራው በቃ ሀገር ሊፈርስ እኮ ነው ሀገር እንዳይፈርስ ብለን ይያለ ሁሉም ሰው የሚመጻደቅበት ነገር ግን ደግሞ የኖር ነው ያለው። በነገራችን ላይ አገር እንዲፈርስ ትልቅ አስተዋጽኦ የሚያደርጉ አካላት ናቸው አገር መፍረስን ማስፈራሪያ አድርገው የሚያቀርቡት ትልቁን አስተዋጽኦ የሚያደርጉ። በፍጹም ሌሎች ድምጾችን መስማት አንፈልግም ከሰማናቸው አገር ይፈርሳል። ሁአርቴ እንደማን ማንም ብሎ ነው የሚያስቡት? እነከሌን ከሰማናቸው እነከሌ ወደ ጠረጴዛ ከመጡ እነከሌ ድምጽ ካገኙ አገር ይፈርሳል። እኛ ብቻኛ አገር አዳኞች ነን ብሎ የተቀመጡ ኃይሎች ናቸው አገር አፍራሾች። በነገራችን ላይ አንደኛው ጫካ የገባው ፖይንት አለው በቃ አለቀ። ያልተስማማው ጉዳይ በአፈሙዝ አመጣለው ብሎ የተዋጋ ነው። ግን ምንም አይነት ነገር ከኛ ውጪና ወይም እኛ ከምንደግፈው ነገር ውጪ መስማት አንፈልግም ማለት ሌላ ጫካ የሚገባ ኃይልን ከመምረጥ ከመፈለግ ከማምጣት ከመግፋት የዘለለ ምንም ጥቅም የለው። ማናችን ደግሞ በማንም በአገራችን ጉዳይ ላይ በአገራችን ጣፈንተለ ብቻኛ ወሰነ ማለት አንችልም። የተለየ ስልጣንም የለንም የተለየ አገር ፍቅርም የለንም። እምንረዳበት መንገድ አገር ፍቅርን እምንረዳበት መንገድ አገርን እምናድርበት ብለን እምንረዳበት መንገድ ሊለያይ ይችላል። ለዛም ይሆን ስፔስ ከሌለም የትኛውን አገርስ ነው እናተርፈው? የሆነ የምትጠዩ ስብስብን እኮ የዛ ያንቺ አገርሽ አካል ካላደረግሽ ምን ያደርጋል? አንቺ ብቻ መትረፍሽ በቂ እኮ ነው። አገር አትራፊ ነው ማለት አያስፈልግ። ለምሳሌ የሆኑ ስብስቦችን ኢትዮጵያዊ ናቸው ኢትዮጵያዊነታቸው እናምናለን ግን ደግሞ እነሱ ወዴትም እንዳይመጡ እዛ ጋር ሆኖ ኢትዮጵያን አድን አይባልም። በቃ እኔ ከዳንኩ በቂ ነው ነው እንጂ አገር ብሎ ትልቁን ኢሜጅ ማይሰፈልግ ተቃራኒ
ያለውን ሐሳብ ሌላ ሃይማኖት ሌላ ብሔር ሌላ ቋንቋን ቶሎሬት አድርጎ ወደ ጠረጴዛ ማምጣት ካልተፈለገ እኔ የሚለው ሲሰማ ከተባለ አገር የሚባል አስተሳሰብ የለም፣ የጋራ የሚባል አስተሳሰብ የለም። እኔን ረማዳን እኔ በቂ ነኝ አለቀ። መነጋገር የሚያስፈልገው እንደሚሉት ኢትዮጵያን ማዳን የሚፈልግ ከሆነ ነው ብዬ ነው የማስበው። እና ትልቁ የአንበሳው ድርሻ ያለው መንግስት ጋር ነው፣ እጃቸው ላይ ስለሆነ ህጉም ታንኩም ሁሉም ነገር እጃቸው ላይ ስለሆነ የማስገደድም የማባበልም የማሳመንም የማግባባትም አቅም የመጀመሪያው ትልቁ አንበሳ ድርሻ የመንግስት ነው። ያ ባይሆን ኖሮ ብዙ ግለሰቦች ብዙ ስብስቦች አሉ፣ ብዙ ጥሩ ሀሳብ ያላቸው ግን ምንም ማድረግ ስለማይችሉ ከመናገር ከመፈረጅ በዘለለ የትም መድረስ ስለማይችሉ ማለት ነው። ትንሽ ስቴፕ ሊሄድ የቻለውም በመንግስት ኢንተረስት የተቋቋመው በመንግስት ይሁንተኝነት ያለው በመንግስት ይሁንታ ያለው ነው እና አሁንም አገርን የማዳን ኢንተረስት ካለው የእውነት ማድረግ የሚችሉ መንግስት ነው። ከዛ በኋላ ተቃዋሚዎች እንደሚባሉት ብዙ ችግሮች ስላለባቸው እናንሳው ከተባለ በጣም ረጅም ጊዜ ነው የሚወስድ። እንደ ተቃዋሚ የሚተቹበት በጣም የሚናቁበት ብዙ ነገር አላቸው። ያንን ለማለት ግን እንዴት ተመቻቸ ነገር ኖሮ ይሄ ሲመቻችላቸው እንዴት ይሄን አያረጉም ለማለት እድል ይኖረናል ያን ጊዜ ብዬ ነው ማስበው። አመሰግናለሁ። ተወያዮች ስለነበረን ቆይታ እጅግ አመሰግናለሁኝ። የተወደዳችሁ የሮሃ ቤተሰቦች የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።